የኢራኑ ፕሬዚደንት ኢብራሂም ራይዚ እስራኤልን ዳሽ ጥቃት የምሰነዝር ከሆነ ሲሉ እስራኤልን ሙሉ በሙሉ እንደሚያጠፋት በመሐላ ቃላቸውን አጽንተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው ራሷን ለመከላከል የሚያስችላትን ውሳኔ ታውቃለች ብለዋል። ሩሲያና ቻይና ደግሞ የኢራንን ወታደራዊ እንቅስቃሴ በቅርበት እየተከታተሉት መሆኑ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የምዕራባሩ መንግስታት ለወራት በጋዛ ሰርጥ የዘር ማጥፋት ወንጀል እሳትን ሲያቀጣጥሩ ቆይተው ዛሬ ደግሞ የትዕግስትና የመቻል ሰባኪዎች ሆነዋል ሲል የአንቲዮር ሰፊ ዘገባ ያትታል። ዘገባው በዝርዝር ሀተታው ይላል። በተለይም እንግሊዝና አሜሪካን እያሳየ እነዚያ ሁለቱ ሀገራት ለዘመናት በመካከለኛው ምስራቅ ያሻቸውን ያህል የጦርነትን ነጋሪት ሲጎስሙና ሲያስጎስሙ ኖረው ዛሬ በድንገት የትዕግስት ሰባኪ ሻምፒዮና ሆነዋል ያላቸው ዘገባው፣ ይሄ ደግሞ የመጨረሻው ደቂቃ ነው የሚለዋል። እስራኤል ከአውሮፓውያኑ 1991 የባህረ ሰላጤው ጦርነት ወዲህ የቀጥታ ጥቃት በኢራን የተፈጸመባት ሀገር ናት። ጉዳዩ ግዛኝ ብለው ሊሸጠኝ አሰበ በሚል ስሌት ለከፋ የበቀል ምላሽ በጥፍሯ መቆሟም ይነገራል። እስራኤል በዚያ የ1991 የባህረ ሰላጤው ጦርነት ወቅት ኢራቅ በእስራኤል ላይ የስከድ ሚሳይሎቿን እንደተኮሰችባት አይዘነጋም። የአንቲዮር ሰፊ ዘገባ በሀተታው ሲቀጥልም፣ አረ ለመሆኑ እስራኤል ከሁለት ሳምንታት በፊት በሶሪያ ያለውን የኢራንን ኤምባሲ በቦምብ ስታወድምና ከፍተኛ የጦር መኮንኖቿን ስትገድል የምዕራባውያኑ መንግስታቱ ውግዘት መች ተሰማ ሲል ይጠይቃል። በተለይም ደግሞ ሶስቱ ሀገራት አሜሪካ፣ እንግሊዝና ፈረንሳይ ከእስራኤል ተርታ ተሰልፈው ዛሬም የአገምጠቀም ካንገት በላይ የትዕግስት ስብከታቸውን ያሰማሉ ነው ያለው። በዚሁ የሰሞኑ የኢራንና የእስራኤል የጦርነት ዝግጅት ዙሪያ በመንግስታቱ ድርጅት የሩሲያ አምባሳደር ቫዚሊ ኔቬንዚያ ምዕራባውያኑን ክፉኛ ጠልጥለዋቸዋል እንዲህ ሲሉ፣ እነዚህ እንደ እስስት መልካቸውን የሚቀያይሩ ጉዶች ነው ያሏቸው ኔቬንዚያ አሉ። አሁን በሌላ ሀገር የሚገኝ ኤምባሲያቸው የእነርሱ የተመታው ቢሆን ኖሮ በዚህ ስፍራ በተባበሩት መንግስታት ድርጅት አዳራሽ ማለታቸው ነው ተገናኝተን የምንነጋገረው ነገር አልነበረም፣ ገና ድሮ ብጤዎቻቸውን አደራጅተውና አዋጥተው ለጥቃት ይዘምቱ ነበረና ሲሉ ተደምጠዋል። ዘ ኤክስፕረስ ትሪቢዩን በበኩሉ ባሰራጨው የዛሬ ዘገባው የአሁኑን የእስራኤልና የኢራን የግዙፍ ጦርነት ዝግጅት ዎር ዊዝን ወርስ ነው ያለው። በእርግጥም በጋዛ ሰርጥ ከስድስት ወር በላይ የዘለቀው የእስራኤልና የሐማስ ጦርነት ቋጥሮ ሳይፈታ ሌላና አዲስ ጦርነት መቀስቀሱ ምድሪቱን ሰራ አካላቷን የእሳት ራት ከማድረግ የዘለለ ሌላ መልካም ውጤት ይኖረዋል ተብሎ አይጠበቅም። ኢራን ጥቃት አንገፍግፎኛል፣ በደል አስከፍቶኛል ስትል በእስራኤል ላይ የቀጥታ የሚሳይልና የሰው አልባ የጦር አውሮፕላን ጥቃቷን በአውሮፓውያኑ ሚያዝያ 14 2024 ቅዳሜ ቀን ሌሊት መፈጸሟ ይታወቃል። የዚያ የኢራን ጥቃት በመጠሪያ መለያው ኦፕሬሽን ትሩ ፕሮሚስ መሆኑ ሲታወቅ ቫዴዬ ሳዴቅ ይሉታል። ኢራን በእስራኤል ላይ ያስወነጨፈቻቸው 120 ባላስቲክ ሚሳይሎች ሲሆኑ 30 የክሩይዝ ሚሳይሎች፣ እያንዳንዳቸው 20 ኪሎ ግራም ተቀጣጣይ ፈንጂ የተጠመደባቸው የሰው አልባ የጦር አውሮፕላኖች ናቸው። ኢራን የዚያን መሰሉን ጥቃት መፈጸሟ የሚነገርላት ደግሞ ከኢራቅ ከሶሪያና ከየመን ምድር መሆኑም ነው የተሰማው። ዛሬ ኢራን ወይ ከሀብቷ ወይ ከክብሯ ያላደረጋትንና መና ከማስቀረትም አልፎ በድፍን ዓለም ለስላቅ ያተረፋት ጉዳይ በእስራኤል ላይ የተኮሰቻቸውና የሞከረቻቸው የጥቃት ኢላማዎች ሁሉ ባዶ ወይም ፍሬ አልባ መሆናቸው ነው። 99% በአየር ላይ ፀሐይ የገጠመው የበጋ ጉም ሆነውባታልና ኢራንና እስራኤል ለከባድ ጦርነት እየተዘጋጁ ባሉበት በዚህ ወቅት ኢራን ከ3000 በላይ የባላስቲክ ሚሳይሎቿን አሰናድታ ለጦርነት ያዙ ይልቀቁኝ ትላለች ነው የሚባለው። ኢራን ለዚያ ለምታስበው ጦርነት ያዘጋጀቻቸው ሚሳይሎቿ ከ1300 በላይ ማይሎችን የሚያሳብሩም ናቸው። ከእነዚያ ከ3000 በላይ የባለስቲክ ሚሳይሎች ውጭም በርካታ ቁጥር ያላቸው የክሩይዝ ሚሳይሎቿና አጥፍተው የሚጠፉ የሰው አልባ የጦር አውሮፕላኖቿን ማዘጋጀቷም ይነገራል። እነዚያ የኢራን ስሪቶቹ የሰው አልባ የጦር አውሮፕላኖች ከራዳር እይታ ሾልከው የሚሰወሩ እንደሆኑም ነው የተገለጠው። ሁለቱ ሀገራት ኢራንና እስራኤል ጣጣቸውን ጨርሰው የተዘጋጁበት ግዙፉ ጦርነት በረዥም ርቀት ሚሳይሎች ትግትግ እንደሚሆንም ነው የሚነገረው። እንደ አውሮፓውያኑ አቆጣጠር በ2022 በአሜሪካ ባህር ኃይል እዝ ዋና አዛዡ ጀነራል ኬኔት ማኬንዜ በሰጡት ማብራሪያ የኢራን አብዮታዊ ዘብ ኃይል በከፍተኛ ደረጃ የትጥቅና ስንቅ ዝግጅት ማድረጉን ማስታወቃቸው አይዘነጋም። የኢራኑ ፕሬዚደንት ኢብራሂም ራይዚ ትናንት አመሻሽ ላይ በሰጡት ማብራሪያ እስራኤል ምንም አይነት ጥቃት የምታስብ ከሆነ አትልፋ፣ ከዚህ በኋላ ምንም የሚቀር ነገር የለም፣ ቃል በቃል ናቲንግ ዊድ ሪሜይን ኮምፕሊትሊ ዲስትሮይ እስራኤል ኢፍ ኢት ላውንችስ
ቺነስት ኢንቬዥን ያሉ ተናጋሪው የኢራኑ ፕሬዚደንት ኢብራሂም ራይዚ ያንን ሲናገሩ ሁለት ሶስት ጊዜ ፊታቸውን ጠርገዋል። መሽቱን የእስራኤልን ጨርሶ ማጥፋት ቅድለ ጦር ኃይላቸው በደም ፍላት ሲገልጡ ኢብራሂም ራይዚ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ በበኩላቸው ትናንትና መሽቱን ማብራሪያ ሲሰጡ እስራኤል ራሷን ከጥፋት ትከላከላለች ቃል በቃልም Israel will make its decisions about how to defend itself ነው ያሉት። አሜሪካ የአውሮፓ ህብረት እንዲሁም የቡድን ሰባት አባል ሀገራት መሪዎች በኢራን ላይ ከባድና እግር ኮርቻ ስሮ የማያላውስ ማዕቀብ ለመጣል መሰናዳታቸውን ሲገልጡ እስራኤል ግን ምንም አይነት ጥቃት እንዳትሰነዝር ሲሉ እያወተወቱ ነው። እስራኤል የሰበቀችውን ጦር በኢራን ላይ ቀበቀበችው ማለት ደግሞ በቀጥታ የምዕራባኑ ቅምጥል መንግስታትና ሀገራት የግዙፍ ጦርነት ሰደድ እሳት ይያዝባቸዋል ማለት ነው። እናም ብቸኛ ምርጫቸው ከተባለ እስራኤል ጦሩን ሰብቃ እንዳትወረውረው መከልከል ነው። ለዚያም ነው የምዕራብ ዓለም መንግስታት ለአይሁዳዊቱ ሀገር ምድር ሰጊድ ሰላም የሚሉት። የቱርኩ ፕሬዚደንት ረሲብ ታይብ ኤርዶሃን በበኩላቸው ድምጻቸውን ዛሬ አሰምተዋል። እኛ ቁመተ መለሎውና በስልጣናቸው ላይ ሲመጡባቸው ግን በህልማቸው ያዩቸውን የተቃዋሚ ፓርቲ መሪዎች ሳይቀሩ ለቃቅመው ወህኒ መወርወር ይመኙላቸዋል። ያደርጉታልም የሚባልላቸው ቁጡና በቀለኛው ሰው እስራኤል በደፈነ መካከለኛው ምስራቅ ቀጠና ጦርነት ይቆም ዘንድ አትፈልግም። እንደው ሙሉ ቀጠናው ተያይዞ እንደ ችቦ ቢንቀለቀል ምንኛ ደስታዋ በሆነ ነበር ሲሉ እስራኤልን ወርፈዋታል ነው ያለው የሚድል ኢስት ሞኒተር ዘገባ። ኤንቲዲ ዛሬ በረፋድ ሰበር መረጃው ደግሞ ሩሲያና ቻይና የኢራንን የጦር ኃይል ዝግጅት በቅርበት እየተከታተሉት ነው ሲል አሳይቷል። ኢራን ዛሬ የጦር ኃይሏን ብሔራዊ ቀንም በታላቅ የሰልፍ ትርኢት ማክበሯ ሲነገር ያሏትን የጦር መሳሪያዎች ሁሉ በአደባባይ አውጥታ አሳይታለች ነው ያለው ዘገባው። የሲጂቲኤን ዘገባ ደግሞ በዚሁ የኢራን ጦር ኃይል ብሔራዊ ቀን ላይ ታዲያ የሀገሪቱን ፕሬዚደንት ኢብራሂም ራይዚን ጨምሮ እጅግ በጣም በርካታ ባለከፍተኛ ወታደራዊ ማዕረግ ባለስልጣናት ተገኝተው ተከታትለውታል ነው ያለው። ኢራን በአመት ሁለት ጊዜ የጦር ኃይሏን ቀን ስታከብር፣ አንዴ በሚያዝያ ወርና ሌላ ጊዜ ደግሞ በመስከረም ወር መሆኑን ዘገባው ያስረዳል። ኢራን በእስራኤል ላይ የፈጸመችውን ከባድ ጥቃት በተመለከተ 50 ሀገራት አሜሪካን ተከትለው ማውገዛቸውን የተሰማው እኛ ውግዘቱን በኢራን ላይ ያወረዱባት ሀገራት አልባንያ፣ አርጀንቲና፣ አውስትራሊያ፣ ኦስትሪያ፣ ቤልጅየም፣ እንግሊዝ፣ ቡልጋሪያ፣ ካናዳ፣ ክሮሺያ፣ ቆጵሮስ፣ ቼክ ሪፐብሊክ፣ ዴንማርክ፣ ኢኳዶር፣ ኤስቶኒያ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ አይስላንድ፣ አየርላንድ፣ እስራኤል፣ ጣሊያን፣ ጃፓን፣ ላቲቪያ፣ ሊቱዋኒያ፣ ሉክዘምበርግ፣ ማልታ፣ ሞልዶቫ፣ ሞናኮ፣ ሞንቴኔግሮ፣ ኔዘርላንድስ፣ ፖርቹጋል፣ ደቡብ ኮሪያ፣ ኒውዚላንድ፣ ኖርዌይ፣ ሚክሮኔዥያ፣ ፓላው፣ ፓፑዋ ኒው ጊኒ፣ ሮማኒያ፣ ስሎቬኪያ፣ ስፔን፣ ስዊድን፣ ዩክሬንና አሜሪካ ተጠቃሾቹ ሆነዋል። ሁሉም ግን የመንግስታቱ ድርጅት አባል ሀገራት መሆናቸውን ልብ ይሏል። ኢራን የዚህን ያህል ውግዘት ከበርካታ ሀገራት ስትሰማ ባለፈው ቅዳሜ በእስራኤል ላይ የፈጸመችው ጥቃት ስኬታማ ነው በሚል ከመንፈሳዊ መሪዋ እስከ ፖለቲከኞቿና ጦር ኃይሏ ድረስ ጮቤ መርገጣቸውን የተሰማው። ግን ደግሞ በህዝቧ ዘንድ ኢራን ከእስራኤል የሚመጣው የበቀልና የአጻፋ ምላሽ ምን ሊሆን ይችላል በሚል ጭንቀቱ መበርታቱ እየተነገረ ነው። የኢራን መሪዎች ከእስራኤል የሚወጡትን ሪፖርቶች እየሰሙ ከእንግዲህ ፍርሃትና ጸጸት ሳይሆን ድፍረትና ጦርነት ብቻ ነው የሚያዋጣው ሲሉ ቆርጠው መነሳታቸውን እያሳዩ ነው። የጋዛ ሰርጥን ጦርነት ያየ ከእስራኤል ጋር ወደ ጦርነት ለመግባት አይዳዳውም የሚል አቋም ያላቸውም ኢራናውያኑ ቁጥራቸው ህልቆ መሳፍርት የለውም ነው የሚባለው። አንድ አይን ያለው ባፈር አይጫወትም፣ አሊያም አንዲት ጥርስ ያላት በዘነዘና መነቀስ አያምራት የሚሏል ኢትዮጵያውያን አበው። እስራኤል ጨክና የመጀመሪያ ጥቃቷን በኢራን ምድር የምትጭር ከሆነ ደግሞ ምናልባትም እኛ አሜሪካን ተከትለው ያወገዟት ሀገራት በሙሉ ይደረግ የተባሉትን ይሁን ማለታቸው የማይቀር ነው። በእርግጥ ግን ኢራን እንዲህ በዋዛ እንደቀደመው ዘመን የኢራቅ ወረራና ጥቃት ቶሎ ተመታ ትወድቃለች ማለት አይቻልም። ከዚያም ባለፈ ኢራን የብሱን ለብዙዎቹ የምዕራቡ ዓለም መንግስታት ለእንግሊዝ ቢሉ ለአሜሪካ ኮሶባ እንኮላን መሆኗ ሳይታለም የተፈታ ነው። ጉዳዩ የውሻን ጥርስ ባጥንት ይፈሩታልን ከሆነው ከዚያ በኢራን ከሚደገፉት የሀውቲዎች የከታይባ ሂዝቦላ፣ የሊባኖሱ ተዋጊ አንጃ ሂዝቦላ፣ የሐማሱ አልቃሳም ብሪጌድ ኃይሎች ጽናትና የጦር ብቃት ኢራንን በእነዚህ አካላት እጅ አይተዋታልና ምዕራባውያኑ አንዲት የሙሉ ጦርነት እቅድ ማውጣት አልፈለጉም ነው የሚባለው። እስራኤል ኢራንን ለማጥቃት በጣም በርካታ ምርጫዎች እንዳሏት ይነገራል። ከኒውክለር ጣቢያዎቿ ቢሉ የሳይበር ጥቃት፣ ሁለቱ ሀገራት ወደ ጦርነት ሲገቡ ደግሞ ጦርነቱ በርቀት ተምዘግዛጊ ሚሳይሎች መሆኑና በዚያም ረገድ የእስራኤል የሚሳይል መከላከያዎች እንደ ዴቪድ ስላንግና አይረን ዶም መሰሎቹ እንቁላልን የሚወጡ እባቦችን ሆነው መሰናዳታቸው የሁለቱንም ሀገራት የምጣኔ ሀብት እንዳይሆን አድርገው ለማዳሸቅ አስተዋጽኦአቸው የበረታ መሆኑን ተነግሮለታል። እስራኤል በኢራን ላይ የምትወስደው የበቀል ምላሽ ከፋሲካ በዓል በኋላ እንደሚሆን የዩናይትድ ኒውስ
ያዘጋባትታል አንርሱ ፓስኦቨር ሆሊዴይ ይሉታል ይህ በዓል በእስራኤል የሚከበረው በቀጣው ሳምንት ነው ኤቢሲ ኒውስ ከአሜሪካ ባለስልጣናት አገኘሁት ባለው ዘገባው እስራኤል በኢራን ጥቃቱ ከተፈጸመባት ከአራት ቀናት በኋላ የመጀመሪያውን ጥቃት አቀዳ እንደነበረና ለጊዜው ግን ያንን እቅዷን ከፋሲካ በዓል በፊት እንደማታደርግና አውቃለን ያሉት በዚህ ሳምንት ኢየሩሳሌምን የጎበኙት የጀርመኗ የውጭ ጉዳይ ሚኒስትር ወይዘሮ አናሌና ባየርባውክና የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን የእስራኤሉን አቻቸውን የእስራኤል ካትስን ሲያማክሯቸው እንዲህ ነው ያሏቸው የቀጥታ ጦርነትን በማያስነሳ መልኩ በጥበብ ይሁን ጥቃታችሁ ብለዋቸዋል እስራኤል ከስድስት የባህር ዞቿና የF-35 አስቴልዝ የጦር ጀቶቿን እነዚያን መሰለ የጦር ጀቶች በዓለም ላይ ያሉት እዚያ እስራኤል ብቻ ነው ታዲያ እነዚያንና 39 እሳትን በመላስ የላሱ የጦር አውሮፕላኖች ኢራንን በቅጽበት ደርሰው አደባይተው ጭሳቸውን ብቻ ሳይተው አካላቸውን ሰውረው መጥፋት የሚችሉ ተዘጋጅተው ትዕዛዝ ብቻ ነው የሚጠብቁት ነው የተባለው ሌላውና ለድፍን ዓለም ያወቀን ጨነቀው የሆነው ጉዳይ ምድር ለምድር ዝቅ ባለ ከፍታ ከ3000 እስከ 4000 ማይሎችን በቅጽበት እያለና ጉዶ ጣላሱ ብቻ የሚታየው የእስራኤሉ ጄሪኮ ሚሳኤል ጉዳይ ነው የጄሪኮ 3 ሚሳኤል ከ49 እስከ 51 ጫማር ዝመት ያለውና ባለፈበት ክልል ሁሉ መርዝ እየረጨና ካረፈበት ስፍራ አመዳል ብሶ ዳግም የመጣበትን ፍጥነትና ርቀት ጥፋት የሚያደርስ መሆኑ ዛሬ ከተሰሙ ዜናዎች ምድር የተረዳቸው አስፈሪና አስጨናቂ የመርዶ ስሚ ነው የሰው ልጅ በዛሬው የዚህ ቅድና ግብሩ ሁሉ የዚያችን የባለ ሁለቷ ንግር ፍጥረት የዶሮዋን ጭራጭራ መታረጃውን ያወጣችውን የሰው ልጅን ባለ ሁለት እግር ነውና መድገሙ በግልጥ እየታየ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ናሽናል ኢንተረስትን ፎክስ ኒውስን ዘ ጃፓን ታይምስን ጀሩሳሌም ፖስትን ሜል ኦንላይን እና ማላይ ሜይልን ተጠቅመናል